የሥራ መልቀቂያ የሰራን ካለነው መተን እዚህ ሥራ ጀመር ጥናቱ ሙሉ ለሙሉ ማስረጃና መረጃ ላይ የተመሰረተ አይደለም ቢያንስ አንዱ ቢጠፋ 6 ይኖራል እኮ ፎልደር ውስጥ ከመና ተመርት 7 እና 6 አመት ተመረህ ጨርሰህ ነው እዚህ ምድርሰው አረ በጥቃቅን ነገሮች ለቃቅነን አይደለም አጠቃላ ጀነራል የሆኑ የተዘረጋ ሥራ ሂደቶች አሉ የ16 እና የ17 የጤና ባለሙያዎችን ህይወት ያበላሸ ጉዳይ ነው ጥቃቅን ነገር አይደለም ይሄ ታሳ 7 ቀን 2015 ዓ.ም ተመረጠ በሐዋሳ ከተማ አስተዳደር ስር የሚገኘው አዳሪ አጠቃላይ ሆስፒታል በተጓደሉ የህክምና ባለሙያዎች ምትክ የሰው ኃይል ለማሟላት የቅጥር ማስተዋቂያ ወጣ። ሆስፒታሉ ያወጣውን ማስተዋቂያ መነሻ በማድረግም 286 ጠቅላላ ሐኪሞች 67 የላብራቶሪ ባለሙያዎችና 117 የመድኃኒት ቤት ባለሙያዎች ፈተናውን ለመውሰድ ተመዘገቡ። ታሳስ መጨረሻ አካባቢ ወይም ደግሞ ጥር 3 ላይ የጽሁፍ ፈተና እንደሚኖረን እና ያንንም የሚያሳይ ማስተዋቂያ በግልጽ ተለጥፎ ነበር። እኛም እሱን አይተን ጥር 3 ላይ በመገኘት የጽሁፍ ፈተናውን ወስደናል። ከዛ መሃል የጽሁፍ ፈተናውን በአብላጫ ውጤት ያለፈን ተወዳዳሪዎች ውጤቱን በማየት ለቀጣይ ቀን ጧት ላይ የቃል ፈተና ነበር። በዛም የቃል ፈተና ላይ ተገኝተን እንግዲህ ፈተናዎቻችን የሰጡን ውጤት አይተን ኔክስት ዴይ እንዳለፍን የሚገልጽ ማስተዋቂያ ተለጠፈ። ለኩ ጀነራል ሆስፒታል እዛ ነበርኩ ጥሩ ስራ ነበረኝ ፕላስ የዘራሱ በጥሩ ፐርፎርማንስ የከዘተም አስተባባሪ ሆኜ ሲሰራ ነበር። ከዛ ይሄንን ማስተዋቂያ ያው ከተማ ውስጥ መሆኑ የተሻለ ልምድ ያስገኝልና የትኛውም ሰው እንደሚመኘው በማየቴ እሱች ጋር ቢወዳደር በየመተን ተወዳዳ በዚህ ቀን መታችሁ ስራ መጀመር አለባችሁ ተብሎ ጥሪ ተደረገልን። በዛ መሰረት ከዛ እየሰራን ካለንበት መልቀቂያ ወስደን የስራ መልቀቂያ እየሰራን ካለንበት መተን እዚህ ስራ ጀመር። ሆስፒታሉ በቅጥር ማስተዋቂያው መሰረት ለፈተናው ከተመዘገቡ 450 በላይ ተወዳዳሪዎች መካከል ብቁናቸው ብሎ ያመነባቸውን 9 ጠቅላላ ሐኪሞችን 3 የላብራቶሪ ባለሙያዎችና 5 የመድኃኒት ቤት ባለሙያዎችን ይፋዊ ጥሪ አቀርቦ ቅጥር ፈጸመላቸው። የወርደሞስ ተከፍሎናል ኦልሞስት ከዛ እስከ መጋቢት 13 ድረስ ስራ ላይ ነበርን። ጧትም ስራ ላይ ነበርን። ካሁን ለብሰን ስራ ላይ ባለንበት ስብሰባ አድራሽ ትፈልጋላችሁ በሚል ጥሪ መጣንና እኛ ኦልሞስት ዌልካም መስሎን ነበር። የመጀመሪያ ሁላችንንም ሰብስበው ስላላናገሩን ለዌልካምና ኢንቫይሮንመንቱን እንትን ለማለት መስሎን ስንጠራ ያልጠበቅነው ነገር ነው የገጠመን። በወጣላቸው መርሃ ግብር መሰረት በስራ ገበታቸው ላይ ተሰማርተው የሚገኙት የህክምና ባለሙያዎች አንድ ወር ከ15 ቀን በሆስፒታሉ ከቆዩ በኋላ ግን የቅጥር ሂደቱ ላይ የህገ ወጥነት ጥርጣሬ አለን በሚል ምርመራ እስኪደረግ ከስራ ገበታቸው መታገዳቸውን የሚገልጽ ደብዳቤ እንዲደርሳቸው ተደረገ። ደብዳቤው የደረሳቸው መጋቢት 13 2015 ዓ.ም ተመረጠ በሆስፒታሉ የበላይ ኃላፊ ተጽፎ ሲሆን ጥርጣሬ አለኝ ሂደቱን መረምረዋለሁ ያለው ደግሞ የሲዳማ ብሔራዊ ክልላዊ መንግስት ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ነበር። ቅጥሩ ተፈጸመበት አግባብ አይደለም ምንም ጥቆማ ነው ደረሰን። እሱን ከምን መነሻ ምሎን ማጣራት የኛ ስራ ስለሆነ ጥቆማ ደረሰን ማጣራት አለብን። ስለዚህ አጣራን። ይሄ ነው ያለው። የጥናት ቡድኑ አባላት ስንት ነበሩ? እኛ 2 ነን። ምን አለ ጊዜ ፈጀባችሁ ጥናቱ? 2 ቀን ወለት እዛ ማየት ያለብን ሰፊ ጊዜ የሚወስድ አይደለም። ፋይላቸው አዲስ ተከታታዮች ስለሆኑ ግፋብላ ስለላቂ መረጃዎች ተሟልቷል ወይ ይሄ ቅደላቸው ወይ ማስተቃ ሲወጣ እንትኑ የተከተለይ ነው የሚል ተስኑ መረጃዎችን ከስራር አንጻር አገናኝተን ማየት ነው የሚጠበቅብን። የክልሉ ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ሂደቱን እንዲመረመር ያቋቋመው የጥናት ቡድን አባላትም 2 ቀናት የፈጀ መረጃ የማሰባሰብ ስራ ካከናወኑ በኋላ
የቅጥር ሂደቱ ህገወጥ ነው በሚል የህክምና ባለሙያዎቹ ቅጥር መሰረዝ አለበት የሚል ምክረ ሐሳብ ለቢሮ አቀረቡ። ጥናቱን መነሻ በማድረግም ቢሮው ቅጥሩ ተሰርዟል በመትካቸውም አዲስ ማስተዋቂያ ወጥቶ የሰው ኃይል ይቀጠር የሚል ውሳኔ አስተላለፈ። የጥናቱ መግቢያ ላይ በተለይም ደግሞ የሰው ሀብት ስራ አመራርና የሆስፒታሉ ሪካርድና ማህደር ክፍል ያለውን እውነት ሳይደበቅ መረጃ በመስጠት ላደረጉት ትብብር ምስጋና ይገባቸዋል በሚል ነው ጥናቱ ገና መግቢያ ላይ ሲጀምርም በራሱና ሰነድ ሳይደበቅ የሚለው ላይ እናውራና ሰነድ ሳይደበቅ እንደተሰጣችሁ እናንተ በምን እርግጠኛ ሆናችሁ ነው ምስጋናም ጭምር አቀርባችሁ ጥናቱን ይጀምራችሁት? ሰነዱ ኦሬዲ 1999ም ባለሙያ እንትናል ፋይል ምንፈልገውን ፋይል ሙሉ ስለሰጠን እዛ የነበረው መቀመጥ አለበት ሰራተኛ አቀረባቸው መረጃዎች ኖራሉ። እሱን ካልሰጡን ያንን ግኝት መስራት አንችልም። ስለሰጡን ነው ምናልባት መረጃ ያገኘነው። ሰዓት ስራ መራር ቡድን መሪ ይሄንን መረጃ ኦሬዲ ስራ አስካጁ ተነስተዋል። እሱ ተነስተዋል እኔ መስጠት አልችልም ካለ ኦሬዲ መስራት አንችልም። ከዛ አንፃር ነው ያለት ማለት አንተም ስጨርስ ማመስገን ያንተ ጉዳይ ሆናል አይደል? አይ እኔ ለምንድነው ይሄን ጥያቄ አነሳሁት? አስከትዬ ማነሳቸው ጥያቄዎች ስላሉ ነው። መረጃ ሳይደበቅ ሰጥቶናል ብላችሁ ነው? ምክንያቱም ምስጋናው ላይ ተቀሳችሁት እናንተ መረጃ ሳይደበቅ ስለሰጡን ለተብብራቸውና መሰግናለን ብላችኋል። ስለዚህ መረጃ አልደበቁም ብላችሁ ነው የምታስቡት? የተደበቀ ሊኖር ይችላል እኮ እኛ አይ ሳይደበቅ ሰጥተውናል ካላችሁ በኋላ የተደበቀ መረጃ ሰጠና እኛ ሳይደበቅ ማለት ልዩነት አላት። መረጃ ሰጥቶናልና ሳይደብቅ መረጃ ሰጥቶናል ልዩነት አለው። ሳይደብቅ ማለት ደብቋል ለምን እንትን የለም ፋይሉን ሰጠን እኮ እኛ ፋይሉን ነው የምንፈልገው። ለጥናቱ ግብአት የሚሆኑ መረጃዎችን ለማሰባሰብ ወደ ሆስፒታሉ የሄደው የፐብሊክ ሰርቪስ የኢንስፔክሽን ቡድን ከሰው ሀብትና ከሪከርድና ማህደር ክፍል አገኘሁት ባለው መረጃ መሰረት ለቅጥሩ መሰረዝ ዋነኛ ያላቸውን መንስኤ የጥናት ግኝቶችን አስቀምጧል። ከነዚህ መካከል የመጀመሪያው የሆስፒታሉ የቅጥር ኮሚቴ ህጉን ጠብቆ የተቋቋመ ቢሆንም የህክምና ባለሙያዎቹ ቅጥር ሲፈጸም ግን የኮሚቴው አባላት አልተሟሉም በሚል ተገልጿል። ይሄ ነገር ዳይሬክትሊ እኛን አይመለከትም። እኛ ተወዳዳሪዎች ነን። ምንም እዛ ቦታ ላይ ስለ ቅጥር ኮሚቴ ይኑር አይኑር የሚያገባን ነገር የለም። ይሄ ተቋሙን የሚመለከት ነገር ነው። ምንም እንኳን ተበዳዮች ነን፣ እዚህ ጋር ጉዳት እየደረሰብን ያለው እኛ ስለሆንን ነገሩ እንዴት ነው ይሄ ነገር ኮሚቴ አለ ወይ ኮሚቴው በስርዓት ተቋቁሟል የሚለውን ባለን ማስረጃ ባገኘነው መረጃ መሰረት ግን የቀድሞ የስራ ኃላፊ የነበሩት የበላይ ኃላፊ ኮሚቴ እንዳቋቋሙ ኮሚቴውም ተቋቁሞ ስራ ላይ እንደነበረ የሚያስረጁ በቂ ማስረጃዎች አሉ። የጥናት ቡድኑ ባቀረበው ሪፖርት ላይ የቅጥር ኮሚቴ አባላት ከሰብሳቢው ከአቶ በረከት አመሎ በስተቀር ሌሎች የቅጥር ኮሚቴ አባላት አልተሳተፉም የሚለው ግኝት የተሳሳተ እንደሆነ ፋና ብሮድካስቲንግ ኮርፖሬት ባደረገው ማጣራት አረጋግጧል። የህክምና ባለሙያዎቹ ፈተና ከመውሰዳቸው አስቀድሞ የቅጥር ኮሚቴ አባላት ተሰብስበው በፈተናው አሰጣጥ ሂደት ላይ የተወያዩበትንና የምልመላ መስፈርቶችን በተመለከተም ውሳኔ ያሳለፉበትን የቃለ ጉባኤ ሰነድ የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ያገኘ ሲሆን በቃለ ጉባኤው ላይም የኮሚቴው ሰብሳቢና ጸሐፊን ጨምሮ 9 አባላት በፊርማቸው ውሳኔውን ማጽደቃቸውን ለማረጋገጥ ተችሏል። ግፋብል እነዚህ ኮሚቴዎች ከ75% በላይ መገኘት አለባቸው። ሰብሳቢው አልተገኘውም ማለት ሁለት ከሰራተኛ ተመደበ አልተገኙም። እነዚህ ባልተገኙበት ሰው አልተገኘውም ማለት አንድ ቃለ ጉባኤ ላሳዩት ቃለ ጉባኤ ተመልክታችኋል? ወደዛ በሄዳችሁ ግዜ አዎ ተመልክታችኋል? ስለዚህ ሰው አብቱ የተሳተፈበት ቃለ ጉባኤ አላገኛችሁ? አገኝተናል። ቆይ እንዴት አልተሳተፈ አላየንም ማለት? ቆይ ልንገሪ። እሺ የተሳተፈም ከሆነ የኛ እንትን ግልጽነት ከጎደለ ችግር ካለ እርግጠኛ ካልሆነ ያ ኮሚቴ የተጨበረበረ ነገር አለ ብለን ወደ ራሳችን ምንወስደው እንትን ኖራል ተሳተፈበት አገንተናል እኮ ደብዳቤው። ስለዚህ ኮሚቴው ግን አንድ አይ አሁን የሶሃብቱ አልተሳተፍኩም ባለበት ስላሉኝ ነው። እኔ ግን የሶሃብቱ በመልመላ ሂደት ውስጥ የተሳተፈበት ቃለ ጉባኤንም ጭምር ስላገኘው መረጃውን ስላገኘው እናንተ ይሄን መረጃ አግኝታችሁታል አላገኛችሁም? አላቀም በቀን 25/4/2015 የተያዘ ቃለ ጉባኤ። የጥናት ቡድኑ አባላት ባቀረቡት ሪፖርት ላይ የኮሚቴው አባላት አልተሟሉም ለሚለው ሐሳብ ማሳመኛ እንዲሆን ያቀረቡት መረጃ የሰው ሀብት ኃላፊው በነገሩን መሰረት ከሰራተኛ የተመረጡ የኮሚቴ አባላት አቶ ዳዊት አሸንጎና
ወይዘሮ ቤተልሔም መልካሙ የተባሉ የሆስፒታሉ ሰራተኞች ናቸው የተባለ ቢሆንም የተጠቀሱት ግለሰቦች ግን የኮሚቴ አባላት ሆነው መመረጣቸውን የሚያስረዳ አንድም ማስረጃ ማቅረብ አልቻለም። ይሄው ቃለ ጉባኤ ተያዘ የሚያዘው ነጥብ ስንት ይሰጣል? ሲኦሲ ያዘ ሰው ሁሉም ማያዛለባቸው ተባለ። ግሬድ ለሴቶች 2.75 ለወንዶች 3.0 ማያዛለበት ሪኮመንዴሽን 5 ማያዛለበት ጂፒአቸው ያንዳንዱ እዚህ ጋር ተቀመጠ ሁሉም ፈርሙ። አሁን እርሶ መረጃ ሰጥኛሏቸው ለሷት ካላፊ ስለት ያለ የለም አሁን የቱ ጋር እሱ መስፈርት ተባለው ላይ እሱን እንዲነግሩኝ እኮ ነው የሚጠይቁት። እሱ መስፈርት በእኛ መመራ ውስጥ ያለ ነው ያለ እኮ አይደለም እዚህ ውስጥ ካለው ከእናንተ መመሪያ ጋር ማይጣጣም ጂፒ አሁን አይታይ በእኛ እንት በእናንተ ግፋብል በእኛ በሲቪል ሰርቪሱ ባዋጁ ይፈጥራሉ አሉ። እሺ 64 ተባጅ አለ። ከዛው ጡ መስፈርቶች አለ መመሪያዎች አሉ። ምልመላና መረጣ መስፈርቶች አሉ። ጂፒታ ያለ ምን እንትን የለም። ግን ቆይ እኔ ሊንገሪ እኔ ሌላ ጉዳይ ነው። ስለ ኮሚቴው ብቻ ነው ስለ ኮሚቴው። ሌላ በፈተና ሂደቱ ላይ ችግር ካለ ማለት ነው። ጂፒ እኔ የገለጽኩልዎት እዚህ ጋር እነሱ ያጸደቁትን ነው። እነሱ ያሏቸው ያጸደቋቸው ጉዳዮች እዛ ስለት ነበር እኮ እዛ ቃል ጉባኤ የተወያዩባቸው ጉዳዮች ለከመሄዳችን በፊት ኮሚቴው ለካላ ወራ ነው ኮሚቴው ህጋዊ ካልሆነ ያወሩበት ነገር መገወጥ ነው ማለት እኮ ነው አትቀለ ገውጥ ነው ስለዚህ ኮሚቴው ላይ ነው መጀመሪያ መግባባት በቃ እሺ ንግባባ ስለዚህ ኮሚቴው ላይ እዚህ ጋራ መረጃ ሲሰጡ አልተሳተፉም ብሎ የነበሩት ወይንም በእናንተ ጥናት ሪፖርት ላይ በተገለጸው መሰረት ወላጅ እናታቸው በመሞታቸው ምክንያት በስራ ገበታቸው ላይ እንደሌሉ የታወቀ በሚልም ጭምር ተገልጿል ማን የሰው ሀብት ስራ አመራር ሐላፊ ነው የዘይና የወጣበትንና የተመለሰበትን ጊዜ አለ ቢሮ በዚህ ምክንያት ይሄ ችግር ደርሶብኛል ብሎ አመለከተ። ከዛ ነው ዲ ፍቃድ ሰጠው። ሲመለስም የተመለሰበት ጊዜ ነበረ። ወክልና እየሰጠበታል። ወክልና ደብዳቤው ላይ ተዋለ አይደል? ግን ተሳተፈም ብሎ ነው ያየ ነው። እዛ ላይ የተጠቀሱት ሰዎች የኮሚቴው አባል ያልነበሩ ከኮሚቴው ጋር ቃለ ጉባኤ ላይ ስማቸው የሌለ በሰራተኞች ተወካይ ያልነበሩ ናቸው። ይሄም የሚያሳየው ምንድነው? ሆን ተብሎ መረጃን የመደበቅ ስራ ተሰርቷል። ወይም ማስረጃን የማጥፋት ስራ በሆስፒታሉ ተሰርቷል ወይም ለጥናት ቡድኑ በቂ መረጃ አልቀረበም ማለት ነው። የህክምና ባለሙያዎች ቅጥር በሚፈጸምበት ወቅት ከሆስፒታሉ ለተመረጡ የኮሚቴ አባላት የኮሚቴ አባል ሆነው መመረጣቸውን የሚገልጽ ደብዳቤ በነፍስ ወከፍ እንዲደርሳቸው የተደረገ መሆኑን ፋና ብሮድካስቲንግ ኮርፖሬት አረጋግጧል። ደብዳቤ የተሰጣቸው የኮሚቴ አባላትም በቀን 25 አራተኛው ወር 2015 ዓ.ም ተመረጥ በተያዘው ቃለ ጉባኤ ላይ መሳተፋቸውንም ለማረጋገጥ ተችሏል። ይህም ማለት የጥናት ቡድኑ ከሰብሳቢው ውጭ ሌሎች የኮሚቴው አባላት በቅጥር ሂደቱ ላይ ተሳትፎ አላደረጉም በማለት የተገለጸው መደምደሚያ የተሳሳተ መሆኑን ያሳያል። የክልሉ ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ያቋቋመው የጥናት ቡድን ቅጥሩን እንዲሰርዝ ካደረጉት የጥናት ግኝቶች መካከል በሁለተኛነት የተቀመጠው ሁለት ጠቅላላ ሐኪም የሥራ መደብ ላይ የተቀጠሩና አንድ የላብራቶሪ ቴክኒሻን መደብ ላይ የተቀጠረ የሕክምና ባለሙያ በድምሩ 3 የሕክምና ባለሙያዎች የከፍተኛ ትምህርት ተቋም መመረቂያ ውጤት ወይንም ጂፒኤ ሳይኖራቸው በቀጥታ የጽሑፍ ፈተና ወስደው የተቀጠሩ ናቸው በሚል የተገለጸ ነው። ከሶስት እና ከዛ በላይ ያመጣ ተብሎ ከሶስት ከዛም አልፎ ተብሎ 5% ውጤት ተሰጥቶ ለሲጂፒአችን ታላጥፋለ በጃችን አለ ምን ዶክመንት ማየት ይቻላል ማየት ይቻላል። ይሄው ዶክመንታችን ይሄው እዚች ጋር የተጻፈ ያለ ይሄው ሲጂፒአ የለም ተብሏል። እዚች ጋር ያለውና እዚች ጋር ያለው ሲጂፒአና እነሱ አይቶ የጻፉት ዶክመንታችን ላይ ያወጡት አይደለ ሲጂፒአ ለምሳሌ 5% ሲንት እንደተሰጠኝ እና እቺ ዶክመንትና እዛች ጋር ያለው አንድ ነው። እንዴት ኮሙኒቲቪ ጂፒአ ሳይኖረው አንድ ሰው ይወዳደራል? እንዴት ዶክመንቱ ላይ ውጤቴት እንደሚጻፍ አያቅም ያ ሰው። ሲቀጠር እኮ አትሊስት 7 የሁሉንም አይነት ዶክመንት ኮፒ አድርጎ ፋይል ሰጥቷል። 7 ፋይል ፎልደር ተከፍቶለት 7 እያንዳንዱን ለምሳሌ ከ8 እስከ 12 እስከ ቴምፖ ድረስ ያለውን 7 ኮፒ ሰጥቷል። ቢያንስ አንዱ ቢጠፋ 6 ይኖራል እኮ ፎልደር ውስጥ። ሰነድ ሄዳችሁ ስትመለከቱ እናንተ የነዚህን ተማሪዎች ጂፒኤ ውጤት አልተመለከታችሁ? ሰነዳቸው ሊዳችሁ ስታዩ ሰነዳቸው ውስጥ ሄደን ስናይ አላገኘን። ሁለት ጂፒኤ አይታየም ብዬ ነበር እኮ በእኛ መስፈርት ውስጥ ጂፒኤ መስፈርት አጥቀሳችሁ እንጂ እናንተ የፈተናው ዋነኛ መስፈርት ጂፒኤ እንደሆነ ቢገለጽም
GPA የሌላቸው ተማሪዎች ግን አልፈዋል አላችሁ የናንተ ሪፖርት የናንተ ሪፖርት ነው ሪፖርቱ ነገም አለ ልንገርና GPA መሰረት ሊሆን አይገባም እንደዛ አላላችሁ እንደዛ አላላችሁ ወይ እኛ ያንበትና እዚህና ቀድም እኔ ጨርሻለሁ ኮዙ ብዙ ቆየን እንጂ ይሄ የናንተ ሪፖርት ነው አይደል የጥናት ሪፖርታችሁ የጥናት ሪፖርታችሁ ላይ በተራቁጥር ሁለት ማጠቃለያ ላይ ተገለጸው ለምልመላ ስራ በቅድሚያ GPA 1 እንደ መስፈርት ተደርጎ ተወስዶ ከፍተኛ ውጤት ያላቸው ለፈተና እንዲቀርቡ የተሰራ ሲሆን የሲታይ 3 ባለሙያዎች በፋይላቸው ውስጥ GPA የሌላቸውና የጽሑፍ ፈተና ወስደው የተቀጠሩ መሆናቸውን ያሳያል ይላል። ወቅቱ ስለዚህ ተመለከታችሁ አንተ መለከተንም አይደለም አየን አንድ ሲመዘገቡ ተመዘገበ ያለ እዛ ተመደቡ ሰዎች ይሄን ሲራስሩ GPA የሚለው ባዶ ነበር ዶክተር ተፈራ ታደሰ ዶክተር አስራት ማብራቱ ከላቦራቶሪ ተስፋዬ ሲሳ የላቸው አንድ ጥያቄ ልጠይቁት እንደው በመሰረታዊነት በዩኒቨርሲቲ ውስጥ ሶም እርሶም አልፈዋል ብዬ ስለማስብ GPA የሌለው ተማሪ ይመረቃል አይመረቅም ስለዚህ ሁሉም ተማሪ GPA አለው የነዚህ ተማሪዎች GPA ሆን ተብሎ ወጥቶ ሊሆን ይችላል የሚል ጥርጣሬ ለምን አላደረባችሁም እናንተ ለምን አመናችሁ ባዶ ነው ሲባል አሃ እነዚህ ተማሪዎች ያለ GPA ነው የተመረቁት የሚል መደምደሚያ ላይ ከመدرس ወይንም ደግሞ GPA አልቀረበም እዚህ ጋር አልተመለከተም ስለዚህ ቅጡ ህገወጥ ነው ወደሚለው ከመሄድ ይልቅ እነዚህ ተማሪዎች የክምና ባለሙያዎች ናቸው ያውም 7 አመት ተምሮ ይወጡ አይደለ 7 አመት ተምሮ ይወጣ ሰው GPA ይኖራል GPA ማለት ሁለት እንትን አለ ማለት GPA ሚከለክሉ እንትኖች አሉ ከፍተኛ ትምህርት ተቋማት የማይሰጡ አሉ ስቱደንት ኮፒ ይቀርባል ስቱደንት ኮፒ ይቀርባል ይቀድማ ይቀርባል አይ ይሰጣቸዋል ኦኬ እሱን አላገኘንም እንደዛ ሚከለክሉ አሉ ግን ስንሄድ አላገኘንም ነው የኛ ግኝት ስንሄድ እሺ እነዚህን ሁለቱን ይመለከቷቸው እስቲ እሺ እነዚህ ሁለቱ በአዳሪ አጠቃላይ ሆስፒታል ፈተናው ከወጣ በኋላ የመጀመሪያው ፈተና ሲወጣ ስክሪን የተደረገው በውጤት መሰረት ነው በውጤታቸው መሰረት ቀደም ብዬ ባሳየሁት ቃለ ጉባኤ ላይ ከስሪ በላይ ይሄና ሊሰጣል ነጥብ ብሎ በተቀመጠው መሰረት 241 እና 81 ላይ የገለጽኩሎት የከበብኳቸው ሰዎች ይሄኛው ነገር እኛ ስነድ ይሄኛውን ፓርት ይሄ መጀመሪያ ነበረው ፔፐር አይደል እንደውም እንዲ በነጭ ወረቀት ተጽፎ ነበር እኛ ስነድ ከዛ ነው ወዲ ገልብጦ ሊሆን ይችላል ይሄኛው ይሄኛው ማለት ነው አቶ ታደሰ ይሄኛው ወረቀት ይሄን ወረቀት ከየት አመጣህ ብሎ ይጠይቁኝ አስጨርሰኛ ይሄን ልጅ ለህዝብ ከተለጠፈ ነው ስለዚህ እንኳን መረጃ ውስጥ የገባ ሰው ውጭ ላይ ሄጄ ንራሱ ከተለጠፈው ቦርድ ላይ ፎቶግራፍ አንስቼ ያስኩት ውጤት ነው ስለዚህ እናንተ በጥናታችሁ ውጤት ላይ ለምርመራ ከቀረቡት ወዳዳሪዎች መካከል የሶስት ሰዎች ውጤት GPA አልተጻፈም ብላችኋል ነገር ግን ሆስፒታሉ ደግሞ ለቅጥር ለምርመራ ገና እንደመስፈርት አርጎ ስክሪን ሲያደርግ የነዚህን የሶስት ባለሙያዎች ውጤት ጽፎ ነበር እኛ ወደዛ ስነድ እንዲህ የተደራጀ እንትን አልነበረ የነዚህ ሰዎች በእንዲ በመጭ ወረቀት በተጻፈው እንትን ሁለት ምናምን ለት 85 የሚሆኑ ዶክተሮች ተመዝግበዋል እዛ ውስጥ ይሄኛው ፓርት ክፍት ነበር ይሄኛውን ብቻ ክፍት ሆኖ አልተወንም እንደርሱ እንትን የት አለ ብለንም ተጨማሪያትናል ግን አላገኘንም ተቆ አሁንስ መረጃ አልተደበቀም ሆስፒታሉ መረጃ አልደበቀም እሱ የሆስፒታል ጉዳይ ነው እዛ ኢንተርቭ ማድረግ የሚገባ እኮ ነው የኛ አይደለም ለምንድን ነው ይሄን ጥያቄ ማነሳለው እኛ ግፋብል የት አለ ሆስፒታሉ መረጃ አልደበቀንም ይምን ጠይቀውን መረጃ አንድም ሳይደበቅ ሰጥቶናል ለዚህም እናመሰግናለን ብላችኋል እናንተ ከዚህ በተጨማሪ አንድ መረጃ ላክልልዎት አጠቃላይ ቅጥሩ ይፋ ሆነ ለህዝብ ተለጠፈ ለህዝብ በቃ ያለፋችሁ ተማሪዎች እነዚህ ናችሁ ያመጣችሁት ይሄ ነው ተብሎ በተለጠፈ ጊዜም ጭምር ውጤት ተቀምጧል የሁሉም ተማሪዎች ውጤታቸው በዚህ መልኩ ተቀመጠ እዚህ ላይ አልተመለከታችሁ ውጤታቸው የመጨረሻው የውጤቱ የፈተና ውጤቱ የጽሁፍም የቃልም ፈተና ከተገኘ በኋላ መጨረሻ ላይ ቦርድ ላይ 07 አራተኛ ወር 2015 ውጤቱ ተለጠፈ ውጤቱ በሚለጠፍ ጊዜ እያንዳንዱ ተማሪ ይሄው እዚህ ጋር በማሳየት መሰረት ውጤታቸው ተለጠፈው ይሄው ኦራል ፈተና ይሄን አላምጥቷል ቲዮሪ ይሄን አላምጥቷል ፕራክቲስ ኢንተርቪው ግሬዳቸው ምጭምሩ በደም ባይተናል ያጠና ስለዚህ ለምንድነው GPA ውጤት አልተመለከተንም ያላችሁት GPA ናሏት እዚህ ይሄ ለማየት ፈልገን ነበር ይሄኛውን አላገኘንም የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን የተጠቀሱት 3ቱ የህክምና ባለሙያዎች GPA ውጤት ሳይኖራቸው ለጽሑፍ ፈተና ቀርበዋል የሚለውን የጥናቱን ውጤት ለማጣራት ባደረገው ምርመራ ሆስፒታሉ በቀን 7 አራተኛ ወር 2015 ዓ.ም
የቅጥር ማስተዋወቂያ ካወጣ በኋላ ከቀረቡ በርካታ ቁጥር ካላቸው እጩዎች መካከል በጂፒኤ ውጤታቸው መሰረት ለጽሑፍ ፈተና ተወዳዳሪዎችን ሲጠራ እነዚሁ ጂፒኤ ያላቸውም የተባሉ ተወዳዳሪዎች ውጤታቸው ተገልጾ ነጥብ ተሰጥቷቸው ለጽሑፍ ፈተና መጠራታቸውን ሆስፒታሉ ላይ ባደረገው የሰነድ ማጣራት አረጋግጧል። ይሄ ውጤትም የማስተዋወቂያ መለጠፊያ ቦርድ ላይ ለህዝብ ይፋ የተደረገ ሲሆን ሆስፒታሉ አቀርበውልኛል በሚል ማስተዋወቂያው በወጣ ጊዜ ለጠፈውና በህክምና ባለሙያዎች እጅ ላይ የሚገኘው የጂፒኤ ውጤት ምንም አይነት ልዩነት የሌለበት ሆኖም አግኝተናል። እኛ ስንል ይሄ መረጃ የላቸውም ነው እኛ በሄድንበት ሰዓት እንጂ የላቸውም ነው አልሰጡንም ይሄን ይለዩልን የላቸውም ነው አልሰጡ ጠይቀን አልሰጡንም ወይም የላቸው ሁለቱም ይያሉ ሁለቱም አንድ ላይ ሊሆን ይችላል አይደለም ሁለቱም ለምንድነው ያልኩት ጠይቀን አልሰጡንም ካልሰጡን ግን ፋይላቸው ውስጥ ለማለት ስለሌላቸው ማለት አይደለም ጠይቃቹ አልሰጡም ማለት የላቸው ማለት አይደለም ሁለቱም ይሄው መኖሩማ ይሄው የራሳቸው ከውስጥ ወጣ መረጃ እኮ ነው ከዛ እንደ ሊሆን ይችላል አ ከዛ እንደ ጊዜው የተለጠፈው ፈተናው እንደወጣ ነው ይሁን ተለጠፈው አንተ ያዳ ነው የሚለውን ለ ስንል አልሰጡንም አንድ ሁለት ፋይላቸው ውስጥ የለም ታዲያ ክልል ምን ይሆናል መክሰስ ይችላሉ መረጃ ሳይዩት እናንተ ያላያችሁትን ወይም ደግሞ ማየት አልፈለጋችሁት ስለዚህ ይሄ ጥናቱ ጥይት ላይ ለውጣም ጥቷል አላመጣ አላመጣ ለምን አሁንም ትክክል ነን ብላችሁ ነው የምታምኑት በጣም ትክክል ነን ሐዋሳ ዩኒቨርሲቲ 2014 ላይ ተመረኩ ብያለሁ በዛን ጊዜ ከሴቶች ጥሩ ግሬድ የነበረኝ እኔ ነበርኩኝ 3.95 ነው ጂፒኤ እና ሜዳሊያ በሴቶች ተሸላሚ ነበርኩኝ ብዙ ሽልማቶችን ወስጃለሁ ስለዚህ እኔ በዛ ቦታ ላይ ብቁ ነኝ ብያምናለሁ ምክንያቱም መቼስ ይሄንን ውጤት ከምንም ተነስተህ አታመጣውም አይደለ ስለዚህ ብቁ አይደለም የሚሉት ነገር እኔ በቦታው በጣም በራሴ ተማመናለሁ በራሴም ብቁ እንደሆንኩኝ አውቃለሁ እኔም ብቻ አይደለሁም ደግሞ ተሰባስበን የገባናቸው ሰዎች እንዳለ በጣም ብቁ መሆናቸውን በጣም አረጋግጣለሁ ምክንያቱም ስክሪኒንጉ ራሱ ችሎታን ባማከለ ሁኔታ ነው በዚህ ሂደት ውስጥ በሆስፒታል ውስጥ በሚገኙ አንዳንድ አካላት ሰነድ ሊደበቅ ይችላል በሚል የውጤቱ ባለቤቶችንና የቅጥር ኮሚቴውን አባላት ምንም አይነት መረጃ እንዳልተጠየቁም ጭምር ፋና ብሮድካስቲንግ ኮርፖሬት ባደረገው ማጣራት አረጋግጧል። ልብ ይሰብራል ሁነቴን ነው ሚሌ ተስፋ እንድትቆርጥ አረጋግጣል። ምክንያቱም ይሄንን አክል ለፍቴ መጥተ የሆነ ቀናት ጥናት ተደርጎ እሱንም መረጃ በአግባቡ ሳይታይ አንተ እኔ ምን ቢጀኑ ሲጂፒኤ ለም ኮምፕሌቲቭ ጂፒኤ ለም ተብየ ተቀጥጨ ሳይኮ አምኖ ምኖሮ ምንድነው እኔ ከስካውን እኮ ህክምና እኮ ሲማል 7 አመት ለፍቼ ነው አመጣውት ነው በዛ ላይ 3 እና ከዛ በላይ ያመጡት ብለ ተብለ እሱም የለህም ተብለ ሲትወጣ ምን ያክል እንደሚጎዳ ስትስ ህዝቡ ይፍረድ። የጥናት ቡድኑ አባላት ቅጥሩ ህገወጥ ነው ለማለት በሶስተኛነት ያስቀመጡት የጥናት ግኝት የላብራቶሪና የፋርማሲ ባለሙያዎች ፈተናን ያወጣው የሐዋሳ ጤና ሳይንስ ኮሌጅ መሆኑን በመግለጽ ነገር ግን ፈተናውን እንዲያዘጋጅና እንዲፈትን ኮሌጁ በደብዳቤ መጠየቁን የሚያሳይ ሰነድ አልተመለከተንም የሚል ነው። መንግስት ተቋም ለመንግስት ተቋም ተፈታኞች እየላከ ነው። ሶ ያ መንግስት ተቋም ደብዳቤ ሳይላክለት ወይም የተፈታኞቹ ሊስት ሳይሄድለት ማንኝ ብሎ የሚመጣ ተፈታኝ እንዴት ሊፈትን ይችላል? ሳያቃቸው እንዴት ሊፈትን ይችላል? ስማቸው ሳይደርሰው እንዴት ሊፈትን ይችላል? ይሄ ሁሉ ባለበት ሁኔታ ነገር ግን ደብዳቤ ሳይጻፍላቸው ፈተና ፈትነዋል። እሺ ፈተና ፈተኑ እስቲ ውጤት ሲመለስላቸው ስነሱ ደብዳቤ አልጻፉም? ደብዳቤውን ሲጽፉስ የተጻፈላቸው ደብዳቤ ሜንሽን አላደረጉ? የላብራቶሪና የመድኃኒት ቤት ባለሙያዎችን ፈተና ያዘጋጀው የሐዋሳ ጤና ሳይንስ ኮሌጅ ቢሆንም እንዲያዘጋጁ መጋበዛቸውን የሚያሳይ ደብዳቤ ለማግኘት አልተቻለም ብላችኋል። አዎ ማግኘት አልቻላችሁም በሄዳችሁ ጊዜ? ወክቶ አላገኘንም። በነሱ ፋይል ውስጥ ወይ መረጃ ክፍል አለ አይደል? ወጪ ግብ የሚደረግበት ይሄን ደብዳቤ ግፋብል ያ ኮሌጅ ፈተና ፍታቢ ሆኖ እንዲያወጣ የተጻፈ አለ ወይ ብለን ስንጠይቅ አልሰጡንም። እሺ አንድ ደብዳቤ ላምጥልዎት። አንድ አምስተኛ ወር 2015 የተጻፈ ነው። ለሐዋሳ ጤና ሳይንስ ኮሌጅ ይላል ከአዳሪ አጠቃላይ ሆስፒታል የተጻፈ ደብዳቤ ነው። ጉዳዩ የሆስፒታላችንን አዳዲስ ተመለማዮች ዝርዝር ለፈተና ስለመላክ ይሆናል። በርዕሱ ለመጥቀስ እንደተሞከረው ያዳሪ አጠቃላይ ሆስፒታል በወጣው ማስተዋወቂያ መሰረት ቀርበው ተመዝግበው የተመለመሉ የላብራቶሪ ቴክኖሎጂስትና የፋርማሲ ፕሮፌሽናሊስቶችን ከዚህ ሸኚ ደብዳቤ ጋር በተደረገ ዝርዝር መሰረት በእናንተ በኩል የጽሁፍ
የተግባርን የቃል ፈተና ባጠቃላይ ከ90 ፈተናችሁ ውጤቱን እንድትልኩልንና የተለመደ ትብብራችሁን እንድታደርጉ በሚል ይሄ ደብዳቤ ተልኳል። ኦኬ ይሄኛውን አላገኘንም ማለት ጥይቀናል። ማጋብነቱን ይጋብ ነበር ወይ ፈተናው ማና ወጣ ወደምሎ ምላሽ ለማግኘት ስንጠይቅ ወቅቱ ሳብቱም ይሁን ሳብቱ የሚለን እኔ አንነበርኩኝ መሃል ችግር ደርሶብኝ ወጥቻለሁ። ፈተናው ፕሮሰስ እስከ መጨረሻ አልጨረስኩም። እዚህ ይሄንን ማን ይጻፈው አላገም አለ። እሺ ይሄ ደብዳቤ እዛ መገኘት አለበት ለኮሌጅ ተጻፈ። እሱን ደብዳቤ ስጡን አላችሁ ብለን ጠየቅን። ደብዳቤ የለንም አሉ። ማን ያለው ይሄንን ሰው አብ አይደለም መረጃ ክፍሉ አይደለም ወጭ ግቢ ወጭነ ግቢ ምኖ መረጃ ክፍል ቆኑ ሶፍት መረጃ ስታቲክስ የሚባለው አለ። ይሄኛውን ስጠይቅን ስናጣ ያገኘው ነው ግኝት መጻፍ አለብን። ከዛ በኋላ ምን ይታገለው ነገር አይደለም። እዚህ የለም ከተባለ በሌለ ነገር እንዴት ፈተና ወጥቶ ወደምል መጣ? እሱ ነው የኛ ግኝት እዛ የተጻፈው ነገር። ይሄን ደብዳቤ ከዛ በኋላ አይታችሁታል? እንትከና አለና ቱን ይፋ ካደረጋችሁ በኋላ ወኔ ማሳየው መፈለግ የለብንማ። የዛነስ ኔት የለም ተባለ። የለም ስለተባለ ተመለሳችሁ? የለም ሲባል እኮ አንድ ጊዜ ስራ ፈተን አላረ ብቻ አይደለም ምን መላለስ አይደል እንዴ? አንድ ጊዜ ሄደን አጣራን ስናጣራ የለም ተባለ። እንደገና ምን ሄድበት ምክንያት የለም የለም ተባለ። ስለዚህ ይሄ የጥናት ውጤቱን ያዛባም ያዛባል። ምኑ ይሄ ደብዳቤ ይሄኛ አይደለም ማዋና አሁን ቁጥሩ ተሰረዘበት። ሌላም መገልጽልዎታል። ይሄ ባለመኖሩ አሁን ይሄን ደብዳቤ ይስጡኝ። እኔ እዚህ ላቆም ይችላል። እሺ ይሄን ደብዳቤ ይስጡኝ መጀመሪያ። እሺ ደብዳቤው ሰደ እኔ አሁን እንትነን እዚህ ጨርሳለሁ። ምናልባት አይ ቀጣይ ጥያቄም አለኝ። ቀጣይ ስላልጨረስኩት ጥያቄን የሰረዝንበት ዋና ምክንያት አለ አለ እሱም አለ። ይሄ ግን አንዱ ፋክተር ነው አይደል? ይሄ አሁን አንዱ ምክንያት ነው። እኔ ልንገርህ ቆይ ይሄኛ አይሆንም። እኔ እዚህ ላቁ ለምን መመለስ አይችልም ከዚህ በኋላ ያለው ማለት ግኝቱ ይሄኛው አይደለም ማ ዋናውን ሳቶስ ነው ወደ ሌላ ይርካል። መረጃን የመደበቅ ወንጀል በተቋማት ማለትም በሆስፒታሉ ተሰርቷል ብለን እናምናለን። ቃለ ጉባኤውን አይተውታል እያዩት ወይ እንዳላየ ሆኖ አልፏል። ደብዳቤው አለ ግን ደብዳቤ ምንም የተጻፈ ደብዳቤ አላገኛንም ይላሉ። እዛ ጋር በቅድ ርክር ተደርጎ ቁጭ ብለው ያለውን መረጃ ብቻ ነው መፈተሽ ያለበት። ስለዚህ እነዚህ ደብዳቤ ትክክል አይደለም። ስንጠራጠርኛ መረጃ ኖሮና ስንጠራጠር ግን ወደሚቀጥለው ስቴፕ መሄድ እንችላለን ግን መረጃ አልነበረም። ለምንድን ነው ማየት ያልፈለጉት ይሄን መረጃ? አይቻለሁ ደብዳቤ ምን ይላል? ለሐዋሳ ጤና ሳይንስ ኮሌጅ ሐዋሳ የሆስፒታል አዳዲስ ተመልማዮችን ዝርዝር ለፈተና ስለመላክ ይሆናል። በሬሱ ላይ እንደተጻፈው እንደተገለጸ ሆኖ የአዳሬ አጠቃላይ ሆስፒታል በቀን በዚህ ዳሽ አመት ምረት በወጣው ማስታወቂያ መሰረት ቀርበው ተመዝግበው የተመለመሉ የላብራቶሪ ቴክኖሎጂና የፋርማሲ ፕሮፌሽን ከዚህ ሸኝ ጋር አባሪ በተደረገ ዝርዝር መሰረት በእናንተ በኩል በጽሁፍ የተግባርና የቃል ፈተና አጠቃላይ ከ90% ፈተናችሁ ውጤታቸውን እንድልኩልንና የተለመደ ትብብራችሁን እንድታደርጉልን እንጠይቃለን የሚል የለም። በወቅቱ ደብዳቤ የለም። ይህን ደብዳቤ ግን እንዴት አዩት? አሁን እርሶ ሲያዩት እንዴት አዩት? ከዚህ በተጨማሪ ይህን ደብዳቤ ላሳዩ። በወቅቱ ቢኖርማ ይህን ደብዳቤ ላሳዩ። ጤና ሳይንስ ኮሌጅ ለሆስፒታሉ የጻፈው ስለሆነ ይህን ደብዳቤ ያንብቡልኝና መልስ አንድ ላይ ሰጡ። አየሁ እኮ አየሁ። ይሄም እኮ አንድ ነው። አይደለም ሌላ ነው። ይሄ ለዚህ ምላሽ የተሰጠ ነው። ስለዚህ እያየሁ ነው። መልሱን ደግሞ እዩት አንዴ። አየሁ እኔ አይቻለኝ እኮ ብዙ እኮ እንትን እንዳለ። እርሱ ካላዩ እኔ ላንብብልዎት። እኔ ግልጽ ሆኖልኛል። እሺ ለአዳሪ አጠቃላይ ሆስፒታል ይላል። ይሄን ደብዳቤ መሰረት አድርጎ በቀን 1/5 2015 ዓ.ም ተመረጠ በተጻፈ ደብዳቤ ለሚቀጠሩ ሰራተኞች የህክምናና የፋርማሲ ባለሙያዎች ማለት ነው የጽሁፍ የቃል በአጠቃላይ ከ91 እንድናዘጋጅ በተጠየቅነው መሰረት ከዚህ በታች የተዘረዘሩት የኮሌጃችን መምህራን እና ቴክኒካል ረዳቶችን የመደብን መሆኑን እናሳውቃለን ተብሎ ሰባቱ መምህራን እና የደሞዝ መጠናቸውም ጭምር ተገልጾ ደብዳቤ ተጽፎ ለአዳሪ አጠቃላይ ሆስፒታል ገባ። በወቅቱ አልነበረ። የት ሄዷል ብሎ ያስባሉ? የደብዳቤ አላውቅም። ይሄ ደብዳቤ ከእናንተ እንደተደበቀ አምነዋል? ይሄ ሆስፒታሉ የወጣ ደብዳቤ ነው። ጤና ሳይንስ ኮሌጅም የጻፈው ነው። ሌላው ቢቀር እናንተ ሆስፒታሉ ላይ ባትመለከቱ ጤና ሳይንስ ኮሌጅ ብትሄዱ ይሄን ደብዳቤ ታገኙታላችሁ። አንድ ቀን ወስዳችሁ ከዚህ ተቋም የተጻፈላችሁ ደብዳቤ አለ ወይ ብላችሁ ብትጠይቁ ሆስፒታሉ አይከለክላችሁ። ምክንያቱም የሱንም ሂደት እናንተ ናችሁ የምትከታተሉ። እስኪ እንትን ነው ይሄ ሁሉ ጊዜ የለንም እኮ
ማለት ይፋብል ማየት ያለብን መስራ ቤቱ ላይ ሄደን የኛ እንትን ነው የኛ ቆይ መስራ ቤቱ ማላፍነስ ሲሰጠን አንተስ ምርስ ሲሰጥ ሲቪል ሰርቪስ እዚ እንድፈታ ነው ይፋብል ይሄን ጉዳይ እንድጣራ ወይ አቃበክ ወይ ሆስፒታል ነው የምትሄደው ሌላ ስምርት ባልተሰጠ እንትን ተዳለ ስለዚህ እኛ ስንሄድ ተቋማቹ ገድቧቸዋል ከዚህ ተቋማቹ ሌላ ቦታ እንዳትሄዱ ብሏቸዋል አይደለም ማለት መውሰድ ያለብህ እኔ አሁን ሰራተኛ ፋይል ውስጥ ጉድሎ መረጃ ካገኘው የመሰረዝ እንትን ማንዴት አለኝ ማንዴት ሳይሆን ግኝቱን አመጣለሁ ቢሮ ሰርዛል እኮ በዚህ በኩል ደግሞ የጥናት ቡድኑ አባል የሆኑት ወይዘሮ አይና ለመረጋ የህክምና ባለሙያዎች የተቀጠሩት ምንም አይነት ፈተና ሳይደረግ ነው በማለት ካቀረቡት የጥናት ሪፖርት ጋር እርስ በእርስ የሚጋጭ ሐሳብም አንስተዋል። ዶክተሮቹ ሲቀጠሩ ፈተና አልተፈተኑ። ምናልባት ያ እነሱ ይከሳቸው አካል ያስቀረ መረጃ ይኖራል በሚል ፈተና አልተፈተኑ ማለት እንዴት ነው? ፈተና መፈተን ነበርባቸው። የምን ፈተና? የበቀውስ ፈተና ተፈትነው እኮ የሚገቡት ዶክተሮቹ አልተፈተኑም አልተፈተኑም በጣም ተፈትነዋል የሉም የለም ቆይ ሊኖር ይችላል እኮ እኛ ያየነው እኮ ምን እንደገና የላብ ሰራተኞች መፈተን ነበርባቸው የለም የፋርማሲ ሰራተኞች የሉም ፈተና የለም ሌላ ደግሞ ያየነው ምንድነው ካለ ብለን አሁን ለምሳሌ አንተ ሰውን ለመክሰስ ስትል መረጃ ልታስቀር ትችላለህ አይደል እንደዚህ አይነት ነገሮች ሊኖሩ ይችላሉ። አሁን እርሱ እየሰጡኝ የሚገኘው መረጃ ቀደም ብሎ ከርሱ ጋር ጥናቱን ያጠኑት አቶ ታደሰ ከሰጡኝ ጋር ፍጹም ተቃራኒ እኔ ያየሁትን ነው ምን ተብሎ ፈተና አልተፈተኑም ሰራተኞች ፈተና አልተፈተኑም እንደዛሚል ያሳዩ እንደዛሚል ይሄ ደግሞ የተወሰኑ ሰራተኞች ደግሞ ጂፒያቸው አልተገለጸም እንደዛሚል ያሳዩ ይሄው የእናንተ ጥናት ስለዚህ እዚህ ላይ ሰራተኞቹ ፈተና አልተፈተኑም እሱ ማየት እንችላለን ያሳዩኝ ነው የምሰጠው ይሄ አይደለም የኔን አሳይሃለሁ በራሴ አሳይሃለሁ ልስጦት ከየት ላምጣለሁ ችግር የለውም እሱ አንድ ጥናት የሚያደርግ ወይም አንድ ነገር የሚያደርግ ሰው ተጠያቂነትም መኖር አለበት አይደል የሆነ ነገር ስንሰራ መጠየቅም አለ ሰው የሰራው አካል ተጠያቂነት ያማከለት ስራ አይደለም የሰራው ስለዚህ መጠየቅ አለበት ምክንያቱም ፎልስ ማስረጃ ሰብስቦ ፎልስ የሆነ ሪዛልት ሰጥቷል እናንተ ባቀረባችሁት የጥናት ሪፖርት ላይ የፋርማሲ ባለሙያዎችና የህክምና ባለሙያዎቹ ፈተና አልተፈተኑም ማለት አንድም ቃል የለም አልተፈተኑም የጥናቱን ውጤት እርሱ በደንብ ባያውቁትም ራሱ የሰሩትን የጥናቱን ውጤት በደንብ ባላነበቡት አንብቤያለሁ የለም ፈተና አልተፈተኑም ይቅርታ ያድርጉልኝና ካንዴም አራት ጊዜ አንብቤያለሁ እንደዛ ነው አልተፈተኑም እሱ ብቻ አይደለም ሌላ ያስቀረውት እሺ ይሄን ይመለከቱት ቅጥር ኮሚቴው ቅጥር ኮ ይሄን መረጃ ይመለከቱት እኔ አላነብ የራስን መረጃ ነው ማነበው ካነበብኩ ይሄ እናንተ መረጃ ነው ሲኒየር ሐኪሞችና የሐዋሳ ጤና ሳይንስ ኮሌጅ ፈተና ማውጣታቸው ተገቢ ቢሆንም ማለት ምን ማለት ነው ፈተና ወጥተዋል ነገር ግን ማውጣታቸው ትክክል ነው ማለት ነው እርሶ ደግሞ ቀድም ፈተና ሳይወጣ ነው የገቡት ይያሉ ነው እንዴት ይገናኛሉ ለክ እሺ ስለዚህ ይሄን መልሱልኝ ፈተና በጥናት ሪፖርታችሁ ላይ ፈተና አልወጣም የሚለው የለም የሚሉት ስለመኖሩ እናንተ ምስክርነት ሰጣችኋል በፈተና መቀጠራቸው ከዚህ በተጨማሪ ደግሞ እናንተ በጥናቱ ሪፖርት ላይ ከገለጻችሁት ይሄን አምነውኛል በጥናቱ ሪፖርት ላይ የሌለ ነገር እንደገለጸ ፈተና ተፈትኖም ከሆነ ፈተና የሚያወጣው ገለልተኛ አካል ማን ነው ገለልተኛ አካል ለምሳሌ ከመስሪያ ቤታቸው ውጪ ሐዋሳ ጤና ሳይንስ ኮሌጅ ሌላም ከዩኒቨርሲቲም ሊሆን ይችላል እሺ ሌላ አካል ሐዋሳ ጤና ሌላም በጥናት ውጤታቸው ላይ ገለጻችሁ ለዛ ደግሞ ደብዳቤ እነኚህ ሰዎች የተጋበዙበት ደብዳቤ የለም ይሄን እስኪ አንብቡልኝ አላገኘንም አኛ በወቅቱ እኮ ይሄን አንብቡልኝ ምን ይላል ሊኖር ይችላል እኮ እዛ ወዲህ ሊኖር ይችላል በወቅቱ አላገኘንም የሲዳማ ክልል ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ባደረገው ሁለት የኢንስፔክሽን ቡድን አባላትን አቋቁሞ በሁለት ቀናት ውስጥ መረጃ ሰበሰብን በሚል ባደረጉት ጥናት መሰረት ቅጥሩ እንዲሰረዝ እንደተደረገ ይታወቃል። የጥናት ቡድኑ አባላት በራሱ ወይዘሮ አይናለምና አቶ ታደሰ እርስ በርስ የሚጋጭ ሐሳብም አንስተዋል። ለመሆኑ ይህ ፈተና ሲደረግ በተለይም ደግሞ የላብራቶሪና የፋርማሲ ባለሙያዎች ቅጥር ሲደረግ የሐዋሳ ጤና ሳይንስ ኮሌጅ ነበር ፈተናውን ያወጣው። ታዲያ ጤና ሳይንስ ኮሌጁ ፈተናውን አድርጓል ወይስ አላደረገም የሚለው ለመመልከት በቀጥታ ወደ ሐዋሳ ጤና ሳይንስ ኮሌጅ መሄድ እገደዳለሁና ወደዚያው አብረን እንሂድ። አዳሪ አጠቃላይ ሆስፒታል
ሰራተኞችን ለመቅጠር እኛ ጋር በጥር 1 2015 ዓመተ ምህረት የትብብር ደብዳቤ ጽፏል። ያንን መነሻ በማድረግ የፋርማሲና የሕክምና ላቦራቶሪ ትምህርት ክፍሎች ፈተና በማዘጋጀት ፈተናውን በመፈተን ትብብር እንዲያደርጉላቸው ባደረግነው ዝግጅት መሰረት ፈተናውን ፈተናው አስረክበዋል። የጥናት ቡድኑ አባላት እንደሚሉት ያለ ፈተና እየተቀጠሉት በቀጥታ የሚል ነገር ተገልጿልና እናንተ ደግሞ የላቦራቶሪና የፋርማሲ ዘርፍ ላይ የሚቀጠሩ ሰዎችን ፈተናን ጭምራው ታችሁ ፈተናችሁ ከኮሚቴ አባላት ጋራ ውጤት እንደላካችሁ እየገለጻችሁ ነው። ስለዚህ ያለ ፈተና በቀጥታ ነው የተቀጠሩት ለሚለው እንደ ኮሌጅ እናንተ ምንድነው የምትሉት? እንግዲህ እኛ እስከምናውቀው ፈተና መፈተናቸው ነው የምናውቀው። አዎ ተፈተናው ወዳደረና ቲዮሪ ፕራክቲካል ፈተናን ሙሉ ውጤት ሰጠና ስለዚህ ሊስቱም አለን። ያዳሬ ጀነራል ሆስፒታል የላቦራቶሪ ዲፓርትመንት ኃላፊ በወቅቱ የነበሩት እንደ ኮሚቴ ፋርማሲ የሆስፒታሉ የስነ ምግባር ተወካይ የሰው ሀብት እንደመጡ አስተውሳለሁ። ሆስፒታል በሄዳችሁ ጊዜ መረጃ ስትጠይቁ ፈተና አልተፈተኑ የሚል መረጃ አግኝታችሁ? ይነገርኩ አይደል ከነቀደም? አይ አግኝታችሁ? አዎ ፈተና አልተፈተኑ የሚል? አዎ ማን ይሄን ገለጸልዎት? የሰው ሀብት ኃላፊ ፈተና እንዳልሰጠ ነገራችሁ? አዎ አቶ ታደሰ። የጥናት ቡድኑ እንደገለጸው ጤና ሳይንስ ኮሌጁ ፈተና እንዲያዘጋጅ ከአዳሪ አጠቃላይ ሆስፒታል በደብዳቤ አልተጠየቀም። የሕክምና ባለሙያዎችም ፈተና ሳይወስዱ በቀጥታ የተቀጠሩ ናቸው የሚለው የጥናት ቡድኑ መደምደሚያ ፍጹም ከእውነት የራቀ መሆኑን የሐዋሳ ጤና ሳይንስ ኮሌጅ አስረግጦ ይናገራል። የደብዳቤ ወደዚህ መላኩን ነው እኛ የምናውቀው። ያ እኛ ጋር የተላከው ደብዳቤ በዛ በላኪው ተቋም ውስጥ ፋይል ተደርጎ ተቀምጧል አልተቀመጠም የሚለውን ማወቅ አንችልም። ግን እኛ ጋር ደብዳቤ መጥቶ በደብዳቤው መሰረት ፈተናው ተዘጋጅቶ መፈተናችንን እናውቃለን። እንደውም ከኛ ስታፍ ከዚህ ከሐዋሳ ጤና ሳይንስ ኮሌጅ ክሊራንስ ጠይቆ ፈተናውን ተፈትኖ የሄደ ስታፍ ስላለ ኦሬዲ ቅጥር ተፈጽሞ ደሞዝ የበሉ ሰዎች ናቸው ፈተና ተፈትኖ ምን ተብሎ ማለት ነው። ሰው ከእውነት የራቀ ነው። እኛ ፈተና መፈተናችንን ጥያቄ ማውጣታችንን ውጤት ተፈራርመን መረካከባችንን እናስተዋውሳለን። ስለሰራነው ስራም ሆስፒታሉ ሪኮግኒሽን እንደሰጠን እናስተዋውሳለን። ፋና ብሮድካስቲንግ ኮርፖሬት ፈተና ሳይፈተኑ የሕክምና ባለሙያዎቹ ተቀጥረዋል የሚለውም ሆነ የሐዋሳ ጤና ሳይንስ ኮሌጅ ፈተና እንዲያዘጋጅ አልተጠየቀም የሚለው የጥናት ቡድኑ አባላት ያነሱት ሐሳብ መረጃን መሰረት ያላደረገ መሆኑንና የጥናት ቡድኑ አባላትም ራሳቸው ካቀረቡት ሪፖርት ጋር የሚቃረን ሐሳብ እንደሚሰጡ ለመገንዘብ ችለዋል። እነዚህ የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ያገኛቸው የፎቶግራፍ ማስረጃዎች ሕክምና ባለሙያዎቹ ከመቀጠራቸው በፊት የጽሑፍና የቃል ፈተና መውሰዳቸውን የሚያሳዩ በወቅቱ የተቀረጹ ምስሎች ናቸው። እነዚህ ማስረጃዎችም ከሌሎች ሰነዶች ጋራ ከሆስፒታሉ ሆን ተብለው እንዲጠፉም ተደርገዋል። ለኮሌጅ ደግሞ መጨረሻ ላይ ስራ ከተጠናቀቀ በኋላ ኮሌጁ ይጽፋል ለተቋሙ እነዚህ ከኔ መስሪያ ቤት ተሳትፈዋል እዚህ ሂደት ላይ አስፈላጊ ከሆነ ደሞዛቸው ይሄ ነው የሚል ደብዳቤ ይላካል። እነሱ የትብብር እንደላኩት እኛም ይላካል። በወቅቱ እንግዲህ ተጠርተን ወስደናል። ያው ቁጥሩ ተዛ አይለኝም አበል እንደተከፈለኝ እኔ እርግጠኛ ነኝ። የአዳሪ ሆስፒታል ፋይናንስ ሄደው አሁን እዚህ ጋር ሰማቸውን የተቀስኳቸውና ደሞዝ መጠናቸው የተጻፈ ለስራው ፈተና ስለአወጡ አበል የተከፈላቸው ሰራተኞች አሉ። ከማን? ከአዳሪ ሆስፒታል። እቺን ለማረጋገጥ አለርንዳችሁ ብትጠይቁ መረጃውን ታገኙ። ለምን ያለርን መሰለ? ለምን ያለርን መሰለ? ይሄኛውን ብናገኝ ነበርአ ተአማንነቱ እውነትም ይሄ ነገር ሄዷል ተመልሷል ብለን ብንል ነበርኮ። መነሻ ለዚህ ሁሉ ላንተ ለምትለን መነሻ የሚሆነን የቱ መሰለ? ይሄ ደብዳቤ ቢኖር ነበር። ስለዚህ ሆስፒታሉ ይሄ ደብዳቤ ቢኖር ነበር ሆስፒታሉ ገድቦናል። ስለዚህ ይሄ ደብዳቤ ገድቦናል። አዎ ምኑን? ይሄን ሁሉ እንዳንሄድ ሆስፒታሉ ገድቦ የለ መረጃ አለ ገድቦ ያለውን መረጃ ሰጥተናቸዋል። ሆስፒታሉ ያሉን ሰራተኞቹ መረጃ ስለዚህ ሌላ መረጃ የለንም ባለው ሌላ መረጃ የለንም። ሜዲካል ዲግሪ ካንጂ ሪዛልት ፎር አዳሪ ጀነራል ሆስፒታል
ጆናሪ 23 ይሄ ነው የተሳተፉት ኮሚቴዎችም እነዚህ ናቸው አሁንኛ እንደ ኮሌጅ ነው ያ ኮሚቴውን እንትን እናረጋው ስለዚህ ይሄ ነው ኦልሞስት እንግዲህ ቀድም ያው አንድ አንድ ማረጋጋጫው ይስላልክ ነው አሁን ይሄ የነዚያውን ፕራክቲካል ይፈተንባቸው ቼክ ሊስቶች ናቸው የሲዳማ ክልል ፐብሊክ ሰርቪስ ቢሮ ያቋቋመው የጥናት ቡድን ህገወጥ ነው በሚል እንዲሰረዝ ባደረገው የህክምና ባለሙያዎች የቅጥር ሂደት ላይ የተቀመጠው ሌላኛው የጥናት ግኝት የሆስፒታሉ ሲኒየር ሐኪሞችም ሆኑ የሐዋሳ ጤና ሳይንስ ኮሌጅ ፈተና ሲያወጡ በፈተናው ሂደት ላይ የሚያጋጥም ምንም አይነት እንከን ቢኖር ተጠያቂነት እንደሚኖር አውቀው ጥንቃቄ እንዲያደርጉ የሚያሳስብ የማስጠንቀቂያ ደብዳቤ አልተጻፈላቸውም የሚል ነው። ያንን ፈተና ያወጣካል እኮ ተጠያቂ ነው። የተጠያቂነቱን እንዳስከትል ፈተና የማያወጣው አካል በጥንቃቄ እዛ የተሻለ ባለሙያ ወይም ሐኪምም ካለ እንዲያወጣ በጥንቃቄ ተብሎ ይጻፋል። ያኝን እንፈልጋለን። ይጻፋል። እንደዛ የተጻፈ ግልባጭ ለእናንተ የተደረገ አንድ ደብዳቤ ሊያሳዩን ይችላሉ? ለምን አስፈልግ? እኛ የሚወጣው ምክንያቱም የአዳሬ ጤና ሳይንስ የአዳሬ ሆስፒታል ቅጥር ከዚህ በምን ይለያል ከሌላው ቅጥር? ከሌላውን አይታል የሌላውን እኮ የሌላውን ድርሶ አሳይ ከኛ ቤት አይደለም አወጣው የከኛም የሚወጣው ምንድነው ያ መመራ 03/2014 ሁሉንም በማርኛ በእንግሊዝኛ ተዘጋጃል እሱን ማየት ነው እንጂ በጥንቃቄ እንዲፈጽመው የተባለ አለ እኮ ከዛ ነው የሚጻፍ እንደው እንደዚህ አይነት ደብዳቤ ከዚህ ቀደም ከየትኛውም ተቋም ሆነ ከአዳሪ መጥቶላችሁ ያውቃል እንዴ አይነት ደብዳቤ መጻፍ የሚያስፈልግም አይመስለኝም ኦልሬዲ ይሄ የሚታወቅ ነው በጥንቃቄ ካልሰራት ይጠየቃል በጥንቃቄ ስራ ተብሎ ሳይሆን ተቆም የሚሰራው በጥንቃቄ መስራት ግዴታው እስከ ማሳሰር ድረስ እንደርሳለን ብላችኋል እስከ መታሰር ድረስ ቅጥሩ መሰረዝ ብቻ አይደለም በዚህ ሂደት ውስጥ የተሰረዘ ቅጥር እንዲል አልተጻፈም ከዚህ ውጪ ደብዳቤ አልተጻፈም ብላችሁ መታስቡት አንድ ቅጥር አለ እቺን ፓርት አንተ ያስካት እንጂ የኛን ኮሚቴ ሙሉ አይደለም ብለ ሰርዘናል እኮ አባጁም ይፈቅዳል ዋናው ይሄኛው ደብዳቤ አይደለም ያሁኑን ጥያቄ መልሱ ሌላ የተቀጣ ተቋም ወይም ቅጥሩ የተሰረዘበት አለ ማስጠንቀቂያ እስር ቤት ደም መፈተሽ ይችላል በዚህ ዙር እስር ቤት ነው ያለው እናንተ ናችሁ አይደል የምትከሱት ከከሰሳችሁ ከሰን ይገባዋል አላህ በዚህ መሰረት በምን መሰረት ህገወጥ ቅጥር ፈጽሞ ህገወጥ ቅጥሩን አይደለም አጠቃላይ በጥቃቅን ነገሮች ለቃቅምን አይደለም አጠቃላይ ጀነራል የሆኑ የተዘረጉ አስራር ሂደቶች አሉ የ16 እና የ17 የጤና ባለሙያዎችን ህይወት ያበላሸ ጉዳይ ነው ጥቃቅን ነገር አይደለም ይሄ ያንዳንዱ ሂደት በጥንቃቄ ካልታየ የበዘገበር ካታ ቤተሰብን ህይወት ነው የሚያናጋውና በጥንቃቄ ዋና ሆኖ ዶክተሮቹን ወይ እነዛ ክሞችን ይመልሳል የደብዳቤ ለመመለስ አይደለም እኮ ያወራን ስለ እውነት ነው ያወራን ያለው አይደል ስለ እውነት ያወራን ከሆነ መመለስ አለመመለስ ይሄኛው ዋና አይደለም ዋናው ተበላሽ ከዛ በኋላ አዳሪ አጠቃላይ ሆስፒታል በድጋሚ ሌላ ፈተና ልኮላችኋል ፈትኑልን ብሎ በዛ ሂደት ላይ ተመሳሳይ የሚያስጠነቅቅ ተጠንቀቁ በፈተና ሂደት ላይ ችግር ከመጣ ግን ተጠያቂ ትሆናላችሁ የሚል ማስጠንቀቂያ ደብዳቤ ልኮ ነበር። አላክ እንደ በቀደሙም እንደ ተለመደው የትብብር ደብዳቤ ነው ላከልን በዛው ልክ ስራው ተሰርቶ ተመለሶላችሁ። የኑሮ ውድነት አለ ደሞዛችን እየገባልን አይደለም የቤት ኪራይ አለ ቤተሰብን የምታስቸግረው በዛ ላይ ጭንቅ አለ ኑሮውን እንዴት እንችላለን ይሄን ሁሉ አስረዳን ግን ማንንም ሊሰማን ይቻለ የለም መቼም የህክምና ትምህርት 7 እና 6 አመት ተምረህ ጨርሰህ ነው እዚህ ምደርሰው አይደል ታዲያ 7 እና 8 አመት 6 አመት የተማርነው ልፋታችን ምኑ ላይ ነው የለፋነው ከሰው ተለይተን ከጓደኞቻችን ተለይተን ይሄን ሁሉ አመት ፕራይም ኤጅ የሚባለው ነው እንግዲህ ወጣትነታችን ያሳለፍነው እንደዚህ የትም ስልጣን ላይ በተቀመጠ ወይም ወንበር በያዘ ሰው ሁሉ ልትገፋ ነው ወይ ምኑ ላይ ነው ዋጋው ምኑ ነው ምክንያቱም በጣም በርግጠኝነት መናገር ጓደኞቼ ኦቨር ኳሊፋይድ ናቸው ሁሉም ወየ ሜዳ ለተመራቂዎች ናቸው ወይም ደግሞ የክብር ማዕረግ ተመራቂ ያሉበት ናቸው ኳሊፋይድ የሆኑ ልጆች ነው ያሉበት እነዚህ ልጆች ተስፋ ካጡ ታዲያ ነገ ማን መጥቶ ነው የሚሰራው አዳሬ አጠቃላይ ሆስፒታል ቅጥር ግቢ ውስጥ ነው የምገኘው የሆስፒታሉ የሥራ ኃላፊ እንዲሁም ደግሞ የሰው ሀብት ልማት ኃላፊው
በዚህ ጉዳይ ላይ ምላሽ እንዲሰጡ በተደጋጋሚ በደብዳቤም በስልክም ጭምር ጥያቄ አቅርቤያለሁ። ነገር ግን ምላሽ ሊሰጡኝ አልቻሉም። ከዚህ በተጨማሪ ለአምስት ተከታታይ የሥራ ቀናት እኛ ሐዋሳ መጥተን ምርመራውን ከጀመርንበት ጊዜ ጀምሮ በሥራ ቦታቸው ላይ ሁለቱም እንዳልተገኙም ጭምር ከጻፊዎቻቸው በተደጋጋሚ መጥተን ማረጋግጠናል። ስልካችንንም ጭምር አያነሱም። ስለዚህ ያለን አማራጭ አሁንም እናንተን እንድትመለከቱት የያዝናቸው መረጃዎች ላይ ምላሽ እንዲሰጡን በቀጥታ ወደ ቢሮአቸው ገብተን አሉ ወይስ የሉም የሚለውን የምንመለከት ይሆናል። አብራችሁ ሆስፒታሉ ስራ አስኪያጅ አቶ ማራዶና ዘለቀ በስራ ገበታቸው ላይ ዛሬም እንደሌሉ ከጻፊዎቻቸው አረጋግጫለሁ። አሁን ደግሞ ወደ ሰው ሀብት ልማት ኃላፊው ቢሮ ሄዳለሁ። ሰላም ለእናንተ ይሁን። እሺ አቶ ታደሰ የሉ? የሉ? የሰው ሀብት ልማት ዳይሬክተር የሆኑት የአቶ ታደሰ ተፈራ ቢሮ ውስጥ ነው የምገኘው። እሳቸውም በስራ ገበታቸው ላይ እንደሌሉ አረጋግጫለሁ። ተጨማሪ መረጃ ለማግኘት ሆስፒታሉ ተጠሪ ወደ ሆነበት የሐዋሳ ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሙንጣሻ ብርሃኑ ስልክ የደወልን ቢሆንም ኃላፊው ጉዳዩን ከሰሙት በኋላ ምላሽ ለመስጠት ፈቃደኛ ባለመሆን ስልካቸውን ዘግተዋል። በቅጥር ሂደቱ ላይ የህክምና ባለሙያዎች ሰርተውታል የሚለው ከስራ ተፈናቅለዋል አይደል? ሰርተውታል የሚለው ጥፋት ምንድነው? መጠየቅ የሚገባቸው ተጠይቆ ማምጣትና ማማላት የሚገባቸውን ካላማሉ ምን ለምሳሌ እኛ ስንሄድ እሱ ነገር የለም ያልን አንተ አገኘዋል አይደል? ግጭት አልፈጠረ? ስለዚህ የተማሪዎቹ ችግር ነው። ተማሪዎቹም አቀርበው ሆስፒታሉ ራሱ ልክ ነው አቀርበውልኛል። ዶክተር ተፈራ ውጤታቸው 3.29 በዚህ መሰረት ከ5 ሁለት ሰጥቻቸዋለሁ ብሎ አሳይፈዋቸው። አንተም ትቴ አየ ህክምና ባለሙያዎቹ በቅጥር ሂደቱ ላይ ችግር ፈጥሯል የሚሉት ነገር አለ? አዎ። ምን አደረጉ? ሰራተኞቹ ምንም አልፈጠሩ። ፐብሊክ ሰርቪስ ያቋቋሙ የጥናት ቡድን ባቀረበው ሪፖርት ላይ የተገለጸው ሌላኛው ጉዳይ ከህክምና ባለሙያዎች ጋር ሌሎች ሁለት የዕለት ገቢ ሰብሳቢ ወይንም ድጋፍ ሰጪ ባለሙያዎች ህገወጥ በሆነ መንገድ እንዲቀጠሩ ተደርጓል የሚል ነው። ተቀጥሯል የተባሉት የዕለት ገቢ ሰብሳቢ ባለሙያዎችን በተመለከተ ባደረግነው ማጣራት የዕለት ገቢ ሰብሳቢዎችን ለመቅጠር ሆስፒታሉ ሐምሌ 1 ቀን 2014 ዓ.ም ምህረት ማስተዋወቂያ ወጥቶ የነበረ ሲሆን ከቀረቡት ወዳዳሮች መካከል ከፍተኛ ውጤት ያስመዘገቡ ሁለት ግለሰቦች መቀጠራቸውና ሌሎች 3 ተወዳዳሪዎች ደግሞ ተጠባባቂ ተደርገው እንደነበረ ለማየት ችለናል። ይህ ቅጥር ካለፈ ከ5 ወራት በኋላ ታህሳስ 7 ቀን 2015 ዓ.ም ምህረት በወጣው የህክምና ባለሙያዎች የቅጥር ማስተዋወቂያ ላይ ግን ምንም አይነት የዕለት ገቢ ሰብሳቢ ማስተዋወቂያ እንዳልወጣም ለመመልከት ችለናል። ነገር ግን የፈተና ሂደቱ ተጠናቆ የህክምና ባለሙያዎቹ የካቲት 1 ቀን 2015 ዓ.ም ምህረት የቅጥር ደብዳቤ በሚወስዱበት ዕለት ከዚህ ቀደም ሐምሌ 2014 ላይ ተወዳድረው የነበሩ የዕለት ገቢ ሰብሳቢ ባለሙያዎች ናቸው በሚል ሁለት ግለሰቦች በተጠባባቂነት ተጠርተው በተመሳሳይ ዕለት የቅጥር ደብዳቤ እንዲደርሳቸው ተደርጓል። ይህ ሲሆን በሁለቱ ፈተናዎች መካከል የቅጥር ኮሚቴውም ሆነ የፈተናው ጊዜ ልዩነት የነበረውና ሊገናኝ የማይገባው ቢሆንም በጥናቱ ውጤት ላይ ግን በመካከላቸው የ6 ወራት ልዩነት ያላቸው የፈተና ሂደቶችን አንድ ላይ በመጨፍለቅ ህገወጥ ቅጥር ነው የሚል ድምዳሜ ላይ መደረሱን ለማረጋገጥ ችለናል። እዚህ ላይ ግን አንድ ነገር ላይ ማስመር ያስፈልጋል። ሐምሌ 2014 የነበረው የዕለት ገቢ ሰብሳቢዎች ቅጥር ላይ ተጠባባቂ የነበሩት አቶ አቤል አሸናፊ የተባሉ ተወዳዳሪ ቢሆኑም በእሳቸው ቦታ በፈተናው ሂደት ላይ ፍጹም ተሳታፊ ያልነበሩ አቶ አሻግሬ ቦርሳሙ የተባሉ ግለሰብ ስምን በማጭበርበር እስካን ተደርጎ በማስገባት በተጠባባቂነት እንዲጠሩ ተደርጓል። በፈተናው ሂደት ላይ ሳይወዳደሩ እንደ ተጠባባቂ የተጠሩት አቶ አሻግሬ ቦርሳሙ ደግሞ በሆስፒታሉ ውስጥ ባልደረባ የሆኑት የዶክተር አበበ ቦርሳሙ ወንድም መሆናቸውን በመረጃ ተረጋግጧል ሲል የፐብሊክ ሰርቪስ የጥናት ቡድን አረጋግጫለሁ ብሏል። ምንም እንኳን በሐምሌ 2014 ፈተና አንደኛ ተጠባባቂ ነበሩት ወይዘሮ ምህረት ወልዴ ከተጠሩት ሁለት ተጠባባቂዎች መካከል መሆናቸው ስህተት የሌለው ቢሆንም በክፍሉ የቅጥር ፍላጎት ሳይኖር ቃለ ጉባኤ ሳይያዝ የተቀጠሩ መሆናቸው ሂደቱ ከግድፈት እንዳይጸዳም ያደርገዋል።
የሲዳማ ክልል ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ያቋቋመው የጥናት ቡድን በሁለት ቀናት መረጃ በማሰባሰብ አደረኩት ያለው ጥናት አስፈላጊ የሆኑ መረጃዎች ሳይካተቱበት መከናወኑ በቅጥር ሂደቱ ተሳትፎ ያደረጉ አካላት ሳይጠየቁ ከሆስፒታሉ የሰው ሀብት ልማት ኃላፊ ብቻ መረጃ በመቀበል ተጨማሪ ምርመራ የሚፈልጉ ጉዳዮችን በተመለከተም አጋር ተቋማት ጋር በመሄድ መረጃ ለመሰብሰብ ጥረት ሳይደረግ መደምደሚያ ላይ የተደረሰበት ጥናት መሆኑን የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ለመገምገም ችሏል። ሂደቱን ህገወጥ ለማለትም ሁለት የማይገናኙ የፈተናና የሥራ መደብ ቅጥሮችን በአንድ በማምጣት የተጨፈለቀ መደምደሚያ ላይ በመድረስ የቅጥር ሂደቱ እንዲሰረዝ መደረጉንም ለማየት ችለናል። አሁን ባለው ውጤት እኔ መረጃ ካመጣውሉትና ካሳየሁት በኋላም አሁንም ትክክል ነኝ ምንም ወደኋላ መለስ እንድል የሚያደርገኝ ነገር የለም ብለው የሚያምኑት እሱን ምናለ ቢሮ በኩል እንደገና እንዲታይ ከተባለ እንጂ መጀመሪያ ካየነው አንፃር ትክክል ነው። የካቲት 1 ቀን 2015 ዓ.ም ተመረተ የተፈጸመው የህክምና ባለሙያዎች ቅጥር ህገ ወጥ ነው በሚል መሰረዙን ተከትሎ የጥናት ቡድኑ በሰጠው አስተያየት ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ሆስፒታሉ በተሰረዘው ቅጥር ምትክ ማስተዋወቂያ አውጥቶ ቅጥር እንዲፈጽም ፈቃድ ሰጥቷል። የጥናት ውጤት መረጃን መሰረት ያላደረገ ነው በሚል የህክምና ባለሙያዎቹ ለቢሮው ተደጋጋሚ ቅሬታ ያቀረቡ ሲሆን የቢሮው ኃላፊ አቶ አሰፋ ጉራቻ ጉዳዩ በቀጥታ ለሚመለከታቸውና የቅጥር ሂደቱ እንዲሰረዝ ውሳኔው ዳስተላለፉት በቢሮው የሰው ሀብት ልማት ዘርፍ ምክትል ቢሮ ኃላፊ ወደ ሆኑት አቶ ኃይሌ ሐሰና ጉዳዩን እንዲመለከቱት የመሩ ቢሆንም ውሳኔው ሊቀለበስ እንደማይችል መግለጻቸውን ለማረጋገጥ ችለናል። ፋና ብሮድካስቲንግ ኮርፖሬት ለቢሮው ኃላፊ አቶ አሰፋ ጉራቻ ባስገባው ደብዳቤና ባገኘው የቃለ መጠይቅ ፈቃድ መሰረት ምክትል ቢሮ ኃላፊውን አቶ ኃይሌ ሐሰናን ለማግኘት ቢሮአቸው ድረስ የሄደ ቢሆንም ለሚቀርብላቸው ጥያቄ ምላሽ ከመስጠት ይልቅ የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን አባላትን ኃይለ ቃል በመናገር ከቢሮ እንዲወጡም አድርገዋል። የህክምና ባለሙያዎቹ አቤቱታ የቀረበለትና በአዋጅ ቁጥር 1142 ዝባር 2011 መሰረት ዜጎች ላይ የሚፈጸሙ አስተዳደራዊ በደሎችን የመከታተልና ውሳኔ መስጠት ስልጣን ያለው የኢትዮጵያ ህዝብን ባጠባቂ ተቋም ሐዋሳ ቅርንጫፍ ጽህፈት ቤት በመመሪያው መሰረት እንደተሰረዘ የተገለጸውን የቅጥር ሂደት ለማጣራት ሰኔ 20 ቀን 2015 ዓመተ ምህረት ለፐብሊክ ሰርቪስ ቢሮ በጻፈው ደብዳቤ ቅጥሩን ለመሰረዝ መሰረት የሆነውን መመሪያ እንዲላክለት በደብዳቤ ጠየቀ ቢሆንም ከቢሮው ግን ምንም አይነት ምላሽ ሊሰጠው እንዳልቻለና በዚህም ምክንያት የህክምና ባለሙያዎቹ ያቀረቡትን ቅሬታ ለመከታተል ፈተና እንደሆነበትም ገልጿል። የፈጸሙት ምንም አይነት ጥፋት ሳይኖር ገበታቸውን የተነጠቁት 16ቱ የህክምና ባለሙያዎች ጥያቄ አሁን ላይ ይህ ሆኗል። በጣም ያሳዝናል። ያው ፍቲ በማጣታችን በዚህ ሁሉ ሲቃይ ተዳርገናል። ያው ከዚህ በኋላ ያለውን እኛ ፈጣሪያ ቃል ብለን እንኖረው ምንም እና ለዚህም ደግሞ መንግስቱም ትኩረት ሰጥቶ አይቶ ችግራችን ይፍታልን። እኛ እየጠየቅነው ያለውን አሁን ህግና ህጉ ይፍረድልን ነው።